ጌታቸው ረዳ አለን እኮ እስካሁን ያልተበተነ 250 ሺህ ሰራዊት አለኝም ብያለሁ። የኦሮሞ ህዝብ ለምን ይህን ጦርነት አይቃወም የሚል ቃል ሲያ ጁንታው ይጥፋ፣ ጦርነቱ ይቀጥል፣ የአጤን ቃል ያጎደለ አካሉ ይጉደል የሚለውን ፍርድ የሚሰጡት ቄሶች ነበሩ በወቅቱ። የወሰዳችሁ ህዝብ ጋር የምትወትፉትን ያልገባኝ ይሄ ነው። ጠብና ጥል እንዲህ አይነት ድንጋይ ጋር ተመላልሼ የማወራበትን ምክንያት ስለሌለኝ ማለት ነው። ማቆም ስላለብኝ ነው። ማቆም አለብኝ። አማራዎች ተፈናቅለዋል ሲባል ደን ጨፍጭፈው ነው ያለው። እዚህ ውስጥ ጥላቻ ካልታያችሁ እዚህ ሰውዬ ይሄ ንግግር ውስጥ ለአቅመ ዲሞክራሲ ለአቅመ ፖለቲካ ኢትዮጵያ ውስጥ አልበቃንም። ትግራይ ላይ የተለኮሰው እሳት እነሱ ቤት ሲመጣ የሰላምን ጥሩነት መልካምነት ስለገባቸው ይመስላል። ለዛም ነው ሚዲያ ብትከፍት ሲለኝ ነበር። እዚህ መጥቶ ግን ሀሳብ ይመጣል። ሀሳብ በደንብ እዚህ ጋር በቅንፍ አዲስ አበባን ሲገልጻት የጨቋኛዋ ብሔር ዋና ከተማ ብሎ ይገልጻታል። በዛው አዲስ አበባ ያው የአማራ ርስት ነው ስንል በህወሓትም በወቅቱ ይታመን ነበር የሚለው ይሰመርና እሱንም ሌላም እዚህ ላይ ነበረታችሁ ቁጭ ብሎ የሚያዳምጠኝ ቀጥሎ የምመልስለት መልስ ጨው መሳይ አሞሌ ፖለቲካ ብየዋለሁ። የእሱንም ትግራይ እንደፈለግን ልንፈነጭባት ከፈለግን ቢያመጣ የሚል ቃል ቅድም አንስቷል። ታች ቁጭ ብሎ ስለሚያዳምጥ የሀሳብ መሐንዲስ እንደሆንኩ እሱ በደንብ ያውቀዋል። እሺ፣ በትልቁ አድርገኝም አንዴ ከተቻለ በመጀመሪያ አይ ቲንክ በመጀመሪያ በቃ ልናገር ሶኬ ከተቻለ ጥሩ። በመጀመሪያ ምንድን ነው ቅድም ልጁ 250 ሺህ ሰራዊት አለ ትግራይ ስል እቴ 250 ሺህ መሳሪያ አለን ያልኩት ወይንስ ሰራዊት አለ? ልጁ ሰራዊትና መሳሪያ ለይቶ አላወቀም። ሶ እና በኋላ ምን አለ እቴ ይሄማ እንደዚህ ከሆነማ ብሎ ሲንተባተብ እና ሲደናገጥ አየሁት። ይመስለኛል የብልጽግና ደጋፊ ነው። የትግራይ ህዝብ እናጠፋዋለን ብለህ ከመጣ 250 አይደለም 7 ሚሊዮኑም ተዋጊ ነው። አጭር ቃል ያንን ነው ያደረገው ባለፈው 2 ዓመት። ሶ ብዙ መንተባተብ መደናገጥ አያስፈልግም። ግን ልጁ ስለ ዲስአርማመንት ዲሞቢላይዜሽን ሪኢንተግሬሽን እንደዚህ አይነት ነገር ብዙ የሚያቅም አልመሰለኝም። ጌታቸው ረዳ እንደነዚህ አይነቶች በብዛት ዓለም አቀፉ ማህበረሰብ ባጀት አለው፣ ለእንደዚህ አይነት ፕሮግራም ባጀት አለ እና ኢትዮጵያ ያንን ባጀት ትጠይቅና በዛ ባጀት መሰረት እነዚህ ያልኳቸው ነገሮች ይካሄዳሉ። ሶ ጌታቸው ረዳ አለን እኮ እስካሁን ያልተበተነ 250 ሺህ ሰራዊት መንግስት ከከባድ መሳሪያ ካስረከቡ በኋላ በዲዲአር ማለፍ አለባቸው። የፌዴራል መንግስት ምንም ባጀት አልሰጠንም፣ ስለዚህ ይዘናቸዋል ያለ ነው አለ ሲናገር እና ልጁ የመሰለው ምንድን ነው ኤኒታይም እንግዲህ ትግራይ እንደፈለግን ልንፈነጭባት ከፈለግን የምትፈነጭበት ህዝብ አይደለም ትግራይ፣ 5-6-7 ሀገር ባለፉት እኔ አሁን እንደዚህ አይነት ውይይቶች አንዳንድ ጊዜ ምን ነው ትግራይ ጦርነት ላይ ሲከፈት ብዙ አልነበረም፣ እንደዚህ አይነት ውይይት አልነበረም። የሰላም የፍቅር የምናምን እንዴት እናምጣ አልነበረም። እኔ አስታውሳለሁ ብቻዬን ወጥቼ ጦርነቱን ሳወግዝ አብዛኛው የጦርነቱ ደጋፊ ነው የነበረው። አብዛኛው ማንም ወጥቶ ስለ ሰላም እናውራ አላለኝም። እኔ ያኔ ኢንፋክት ጦርነት አያስፈልግም ሰላም ነው የሚሻለው ነው ያልኩት። ዛሬ ግን መጥተው እዚህ ስለ ፍቅር ስለ ሰላም የሚሰብኩን ሰዎች ያኔ ጁንታው ይጥፋ፣ ጦርነቱ ይቀጥል፣ አረንጓዴ ቢጫ ቀይ ይዘው በዓለም አቀፍ አደባባይ ላይ በርታ፣ ግፋ በለው፣ ቀጥል ሲሉ የነበሩ ናቸው። ያኔ ጦርነቱ ውጤቱን ሪዛልቱን ካዩት በኋላ ሰላም ነው የሚሻለው። አንዳንዶች ደግሞ መጥተው እኛንም እንደ ግለሰብ የሚወቅሱን አሉ። እንዴ እናንተ ምን እያደረጋችሁ ነው የሚሉን አሉ። ልክ አስ ኢፍ እነሱ ሰላም እኛ ጦርነት ናፋቂ እንደሆንን ተቆጥሮ ሶ ትግራይ ላይ ያሁላ ውርጅብኝ ሲወርድ ይሄ ነገር ትክክል አይደለም ብለው ድምፃቸውን ያልሰሙኋቸው የማላቃቸው ዛሬ እየወጡ ነው። ጥሩ ነው። ዛሬ ትግራይ ላይ የተለኮሰው እሳት እነሱ ቤት ሲመጣ የሰላምን ጥሩነት መልካምነት ስለገባቸው ይመስለኛል ብዬ ማለፍ ፈልጋለሁ። ሶ ትግራይ ላይ አዎ አለ ሰራዊት፣ አልተበተነም። ኢንፋክት ምክንያቱ ቅድም በዘረዘርኩት ምክንያት ነው ያልገባውም። ሶ ስለዚህ ኤኒ ታይም ሸርተት ካለን የሆነ ነገር እንሆናለን ያደርጉናል የሚል ፍራቻ አለ። የትግራይ ፖለቲከኞችም ህዝብም በምክንያት ነው የሚያወሩትም የሚያደርጉትም፣ ዝም ብሎ በስሜት አይደለም። ማንም በስሜት የሚዘውረው አይደለም። ሌላው ጌታቸው ቅድም አንዱ ልጅ ምን አለ ተመሳሳይ ይሄ ህወሓት የአማራ ህዝብ ጠላቴ ነው አለ የሚል አይነት ነገር
متانا ጌታቸው ረዳ ካማራ ህዝብ ጋር ሂሳብ እናወራረዳለን ብሏል። ይሄ እኮ ነው ነገ ጧት ጣላትነት የሚፈጠረው ታሪክ የሚፈጠረው ግን ባጭር ቃል ትልቅ ካረከኝ ዘንዳ ለምን እኔ ንግግሩን አላስደምጥም እንደው ዝም ብለው ይሄ ትውልድ ዝም ብሎ ህዝብ የሚባል ነገር ዝም ብሎ አፉ ላይ እንደተሰፋ መርፌ ዝም ብሎ ያወራልና ምን ንግግሩን እኮ ማስደምጥ ይቻላል ይሄን አርለ ያለው ምን ጀነራል ነኝ ነው ጀነራል ሌተና ጀነራል የሚባልን ሰው የኛን ሰው ብርጋዴር ጀነራል ኮሎኔል ኤርትራ ሲያዘውታ ያለ ግን ስጋውን የሚያቀርበው የኛ የኢትዮጵያ ጀነራል ነው እና እንደዚህ አይነት አዋራጅ ጦርነት ምን የነበረው በነገራችን ላይ ትግራይ ላይ የተደረሰው መከራ እጅግ በጣም የሚገርም መከራ ነው እሱን ሂሳብ ጥፋት ከፈጸሙት ወገኖች እናወራረዳለን እዚህ ላይ ምንም ጥርጣሬ ይኖር የለበትም ቴንክ ዩ በቃ ነገር እዚህ ዝም ብሎ ይሄ ህዝብ ለሌሎቻችሁም ይሄንን ያስደመጥኩት ቀደም ለገባው ተሳታፊ ብቻ ሳይሆን ሌሎቻችሁም ያ ካማራ ህዝብ እንደዚህ አይነት ነገር ታው አንደኛ መረጃችሁ የተሳሳተ ውሸት ዝም ከየትም ነው የምታመጡት ይሄንን ጥፋት ካረጉት ጋር ሂሳብና ወራር ፒሪየድ ግልጽ እኮ ለምን ነው ለጊዜ የውት ሰዳችሁ ህዝብ ጋር የምትወጥፉትን ያልገባኝ ይሄ ነው ጣብና ጥልም ያመጣው ሌላው እኔ እስከገባኝ ድረስ ቲዲኤፍ በዚህ ጦርነት ላይ የለበትም አማራክ እሱን እንኳን ብዙ መናቀ ቀደም ተናግር ያለው ሰዓት የለመጠቀም ዝም ይየለፈው 10 ጊዜ ሰነፍሰው ቃላት ስለደጋገመ ማብራሪያ መስጠት ተገቢ አይደል መሬትን ጠብቃት ግዛት እንጂ ተብሏል ስለዚህ መሬታችን የሚል እኔ አፍራለሁ ስም መጥራት ስላልተፈቀደ እንጂ መሬትን ጠብቃት ምናምን የሚል መሬትን አፈናቀልባት ተጋደልባት ደማፍሰስባት አልተባለ ይሄንን መጽሐፍ ቅዱስ አውቃለሁ ክርስቲያን ነኝ የሚል አካል እዚህ መጥቶ ይሄንን አባባል ለጠብ ለጥል ምክንያት አርጎ ጠቅሶ ሲያወራ ሰማ በጣም ነው አፍራውም ማዝ ነው አፍራል አስተሳሰባችን ከኛ ለውጥ ይላሉኩ መጀመሪያ ከህብረተሰብ ለውጥ ከሀገር ለውጥ በፊት ራስህን ለውጥ ያስተሳሰብ ለውጥ የተፈወሰ አስተሳሰብ የተፈወሰ ንግግር የተፈወሰ አደማመጥ አሁን ችግሩ ብዙ ጊዜ እኔ መወያየትም ምጣላውም ለዛ ነው ሰዎች ቃላትን በተበላሸ አስተሳሰብ ያዳምጣሉ በተሳሳተ አደማመጥ ያዳምጣሉ በተሳሳተ ንግግር ይተረጉሙና ከዛ ፖለቲካ ያርጉታል ኢንፋክት እኔ ፖለቲካ ልሰራ አይደለም የመጣሁት ቢቻልልኝና ቢሆንልኝ በህዝቦች መካከል መቀራረብ ሰላምና አንድነት በፈጠር ትልቁ እንትኔ አጀንዳዬ እሱ ነው እሱን ነው ሳደርግ የነበርኩት ዛሬ አይደለም የጡት መቆረጥን ከሴት መደፈር ጋር አንስቶ ያወራል እኔ ጡት መቆረጥ ራሱ እኮ ምን አለበት ሰላም የሚያመጣ ቢሆን ፍቅር የሚያመጣ ቢሆን ብናወራው ምንም አይደለም አሁን ስለ ትግራይ መደፈርና የጦት መቆረጥን አቀናይቶ ራሱ እዚህ መድረክ ላይ አምጥቶ ገና ነኝ ቴዲ ዴ ገና ከመጀመሪያ እንደዚህ ትለኛለህ እንዴ ገና እኮ አሁን ነው የጀመረው ቃል ሞላም ነው ጎበዝ ሳታለስ እኔ ሆን 3 ደቂቃ ያያየው በራሴ ላይ 3 ደቂቃ ያው ያያየው እኮ ነው ላሳየ ሰዓቱን እዚህ ጋር ፖለቲከኛ እኮ ቢያወራ እኮ አይጠግብም እና አንዴ 3 ሚኒት አለችኝ 3 ሚኒት ነው የሄድኩት አንዴ ቃል ነው 3 ሚኒት እየረበሽከኝ ነው እንደነሱ ጸጥ ብለህ አታዳምጠኝም ቴዲ ፕሊዝ ዝም እኮ ነው ያልኩት እኔ እሺ 3 ሚኒት አለችኝ ልጨርስ ለተመሳሳዩ ለነሱም ሰጣቸው አለ ስለዚህ አንዴ ቃውስ ምታጠቃል ኮለ በአንዴ ቃ አጠቃል ካልሆነ ለነሱም ተመሳሳዩ ሰጣቸው አለ አው ሰጣቸው ችግር የለውም አሳብል ጨርስ እና እኔ የሴት መቆረጥ ማለት የጡት መቆረጥና የሴት መደፈርን ከመቶ አመት በፊት እንደዚህ ሆኗል እና አሁን ደግሞ እንደዚህ ሆኗል ይሄንን አቀናይቶ ራሱ የተማርኩ አካልን ብሎ እዚህ መድረክ ላይ ማውራት ራሱ ያሳፍረኛል በጣም ነው ማፍረው ብዙ ማብራሪያ አልሰጥበትም ግን መሆን የሚገባው ምንድነው የትናንትና ታሪክ ዛሬ ሰላም ስለማይመጣ አንተ አትሊስት የነበርንበት ያየነው አሁን እኔ ጡት ተቆረጠ ስለሚባል እኔ ማንተም አልነበርንም አላየንም አልሰማንም አሁን ሴት ተደፈረ የሚባለው ጋር ነበር እኔ ማንተም አይተናል ይያልን ያለነው ፍትህ ይምጣ ነው ደሞ አማራ የአማራ የኦሮሞ የትግራይ አይደለም ከፍትህ ጋር ነው እኔ ማውራው የትናንትና ጡት መቆረጥ ብኖርበት ባዮና ባቀው ያ ነገር ፍትህ ያገኝ ብዬ ዛሬ ላይ ጮሃለሁ ዛሬ ግን ሁለት ትርክት ነው ያለው አንዱ ፖለቲካ ይጠቀምበታል አንዳንዱ ቢዝነስ ይሰራበታል አናቀው ነገሩ
ግን ዛሬ ላይ ባይናችን ስላየው ነገር ይሄ ነገር ኦሮሞ ላይ ፈጸም አማራ ላይ ፈጸም አስተሳሰባችን ካልተፈወሰ ችግር ነው በሽታ ነው ምናወራው በሽታ አስተሳሰባችን በሽታ አደማመጣችን በሽታ ነው እኔ ይያልኩ ያለሁት ምንድነው ዛሬ ላይ እንደዚህ አይነት ነገር የትም አይፈጸም ከተፈጸመ ፍትህ ያምጣ አይ ይሄንን እኮ ምናም ብለ ወስደ ጠምዘዘ ከራስ ነገር ጋር አቆናይተ ይዘ ዛሬ ላይ ስታወራ ነገጧት እኔ እንደውም ልጅቷ እንዳለችው መቼም እኔ አንድ ነገር አላምንም ከቴጋ ማለስ ማማው ኢትዮጵያ ውስጥ አሁን ደም ለመፋሰሱ እዚ ምልሽ ዳያስፖራ ካላይ ሚለፈልፈው ሰው አይመስለኝም ኢትዮጵያ ውስጥ ደም ያፋሰሰው sultaan ያዘው መሳሪያ ያዘው ገንዘብ ያዘው አቅም ያዘው ነው እዚ ያለው ለፍልፎ ተነጋግሮ ይወጣል እንደዛማ ቢሆን ኖሮ እዚ ያለው ምልሽ እንኳንስ የኢትዮጵያ ህዝብ ሊሰማው አይደለም እኔ ማንዳንዴ ደቂቃን ሳሳልፍ በጣም ነው የሚቆጨኝ ቴ አንዳንዶች ምልሽ ለራሳቸው ማዕረግ ሰጥተውታል የትምርት ማዕረግ ግን መገለጫቸው ግን እንኳን የተማረ አይደለም ማህይም እንኳን እንደዚህ ያውራል ብዬ ያልገምተው በጣም ነው ማፍረው በጣም ነው ደግሞ ማዝ ነው እንደዚህ አይነት ነገር ሲሰማ እኔ ልክ ተማርኩ የሚል ህዝብን በማቀራረብ ወደ ሰላም በማምጣት አንድነትና ፍቅርን በመመስረት አቅጣጫ የተማረ ሰው እንደሱ ነው ተጠብቀበት እኛ ሀገር ዛሬ ትምርት የማዕረግ መገለጫ እንጂ የተግባር መገለጫ አይደለም ለዛ ነው ሰዎች ሁሉ ጊዜ ማዕረጉ ላይ ሽቀዳደማሉ ተማረ አወቀ እንዲህ አለ ለመባል እሱ አይደለም ለኔ የትምርት መገለጫ በህብረተሰብ መካከል ይዘው የምትመጣው ሰላም በህብረተሰብ መካከል ይዘው የምትመጣው አንድነት ፍቅር እንደሱ አይነት ነገር ነው ለሰማን ፈልገው ቀድምም ብያለሁ ታሪክ መጥቀስ እኮ ይቻላል ግን ታሪክን ስትጠቅስ ዛሬ ላይ ሊጠቅመን የሚችልው ነገር ይዘልን ብትመጣ ይሻልም ወይ ታሪክ አጣቅሰ ዛሬ ህዝብ ለህዝብ ሊለያይ የሚችልበት ነገር ይዘህ ከምትመጣ ግን የትናንትናን ታሪክ ካነሳህና ደግሞ ፍትህ ምትጠይቅ ከሆነ ደግሞ በመረጃ ያወቀው ነገር ይሄ ኦኬ ይሄ በዚህ ጊዜ እንደዚህ ተብሏል ፍትህ ያስፈልጋል ብሎ ማውራት ነው እንጂ እኔ የዛሬን ነገር ከመቶ አመት ምናምን ላይ እንደዚህ ተፈጽሟል የሚል አገናኝቶ ይሄንን ለራሱ ሲሆን ለሱ ሲሆን እኔ ለራሱ ለሱ ሲሆን የሚባል ሰውም አይደለሁም እንደ ግለሰብ ምናልባት የመጨረሻ 30 ሰከንድ ይሄን ግለሰብ እንደዚህ ያወራው ልጅ ቲክቶክ ላይ ይዤ የመጣሁት እኔ ነኝ በቲክቶክ መጣ ሐሳብህን እንድታወራ ብየው እኔ መናገርም ስለማልፈልግ ነው እሱ ፊት የምናገረው ና ቲክቶክ አለ ሐሳብህን ግለጥ አውራ ተናገር ብየው የመጣሁት እሱ ነው ግን ያው በስተመጨረሻ አንዳንድ ጊዜም ይሆነው ባጎረስኩ እጄን ተነከስኩ ነው ዛሬ ነን ዳራ ቆሞ ልክ እንደማያቀኝ ሰው ሲወቅሰኝ ሰሰማና ሳይከሱ አንደበተ የሰሰማ ከማላቀው ሰው ቢሰማ ችግር የለው ነገር ግን ከማቀው ምልህ ናና አትሊስት ቲክቶክ የሚባላል ሐሳብህን ለመግለጥ ይረዳሃል ብለ ያመጣው ሰው እንደዛ በዚህ ባህሪ ስታየው በጣም የሚያሳፈር የሚያሳዝን ነው ለማንኛውም ሰግናለሁ ቴንክ ዩ ጋይስ ኦኬ ጥያቄ መጠየቅ ፈልግ ነበር ያስረዘማችሁብኝ ተቸገርኩኝ በተቻላችሁ መጠን ኢኮኖሚ ኦፍ ወርድ የሚባላል ጥን ምጥን ያሉ ቃላቶችን ብትጠቀሙ ወይም ደግሞ አንዳንድ ቃላቶች በብዙ ሐሳቦችን ይገልጻሉና እነሱን ብትጠቀሙ ለማለት ያለው ይገባኛል የሁላችሁም ሐሳብ ምሬት የሚጣል አይደለም ትክክለኛ ነገር ነው ያነሳችሁት ግን ለጥያቄና መልሱ እድል ብትሰጡ በዛው ደረጃ ለማለት ያለው ነኝኛ ቅድም ታሪክን ምናነሳበት መንገድ ጋር ተያይዞ የተነሳው ሐሳብ ፕሊስ ታፕ ታፕ ያደረጋችሁ የፈለጋችሁትን ኮሜንት ይጻፋችሁ ነው በዚህ ደረጃ ነጻነት ከተሰጣችሁ እናንተ ደግሞ የጻፋችሁም እግረ መንገዳችሁን ታፕ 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 በማድረግ የሚናገሩት ንግግር በጥራት ወደ እናንተ እንዲደርስ እርዷቸው እኔንም አግዙኝ ለማለት ያ ነው ሌላ ነገር አይደለም ታፕ ታፕ ብቻ ነው ከእናንተ የሚፈለገው አምስታት ያላችሁ በፈለጋችሁ ሲጫችሁ ክፍል በማሉ ሊሆን ይችላል ዳር ባለው ሊሆን ይችላል ጀስት ነው ያለውበትን ቦታ ብቻ ስክሪኑን መነካካት ነው እንደዛ ለማለት ያ ነው ሙሉ ይቀጥል እኔ ታሪክ ከሚነሳበት እና ታሪክን ማንሳት ጋር ያለው እኔ ኦፍ ኮርስ ብዙ ምቾት የማይሰጠን ታሪክ ሊኖር ይችላል ያም ሆነ ግን እኔ ታሪክ መነሳቱ አይደለም ችግሩ እኛ ጋር ችግሩ ታሪክ የሚነሳው ለፖለቲካ ሾ ሆኖ በፖለቲከኞች መሆኑ ነው እንጂ የትኛውም መስማት ምንፈልገው ይሁን ማንፈልገው በመረጃ ተደግፎ በታሪክ ምሁራን ተደግፎ ያሳለፍነው መጥፎ ነገር ለመማር ጥሩ ነገሮችን ጨምረንበት ለመሄድ ታሪክ መነሳቱ ተገቢ ነው ባይነኝ እና እኔ ማላነሳቸው ታሪኮች አሉ እናም ሲባስለ ነበር እኔ ወይ አሁን ያለው ኢንቫይሮንመንት ኦፍ ኮርስ ያንን እንደማያስችልን ሪያሊቲው ሌላ እንደሆነ አቋለሁ ግን አትሊስት በመረ ደረጃ
ታሪካችንን ማወቅ ከታሪካችን መማር ምሽሻሻለውን ያሻሻልን ወዘተረፈ ለነን እንችላለን ያም ሆኖ ይሄኛውን እኔ ይሄ መጣው የህዋትን አማራ ላይ ያለውን ፖሊሲ በግልጽ በጠላትነት ፈርጃል ከሚለው መነሻ ነው ይሄንን ስለ አሁንም የህዝብን ከህዝብ ያጋጫል ሚል እንድምታ መወሰድ የለበትም ለምንድነው እንደዚህ ምላው እኔ አሁንም አምናለሁኝ ህዋት ስል ፓርቲውን እንጂ የትግራይን ህዝብ እንደ ህዝብ አይደለም ነገር ግን አሁንም የትግራይ ፖለቲከኞች እኔ እዛ ላይ ስተት ሰርተን ነበር ብለው ሪፍሌክት እንዲያደርጉ አስፈልጋለሁ ይሄንን ደግሞ እኔ አይደለሁም ምለው አሁንም ማሳየት ይችላል ለምሳሌ እንዳልኳችሁ እዚ ዶክመንት ላይ 1968 በርግጥ ብዙ ጊዜ ተሻሽሏል ብሎኛል እሱንም አቃለሁ ኦፍ ኮርስ ግን ያለኝ ዶክመንት ይሄኛው 1968 ላይ የወጣው አማራን አሁን እዚ ፔጅ ላይ አጠቃላይ 13 ጊዜ መሰለኝ የተጠቀሰው ግን ያለውበት ፔጅ ላይ እዚ ጋር በቅንፍ አዲስ አበባን ሲገልጻት የጨቋኛው ብሔር ዋና ከተማ ብሎ ይገልጻታል በዛው አዲስ አበባ ያው ያማራ ረስት ነው ስንል በህዋትም በወቅት ይታመን ነበር ሚለው ይሰመርና ግን ጨቋኝ ሚለው ላይ ነው አሁን ማተኮር ይፈልኩት ጨቋኛው ያማራ ብሔር እዚ ጋር ሌላ ጨቋኛው ያማራ ብሔር ወዘተረፈ ያለ በእነዚህ ኳሊፊኬሽኖች ነው የሚገልጸው ይሄኛው 1968 ላይ የወጣው የህዋት ማኒፌስቶ ነው የትግራይን ህዝብ ለድንቁርና ለሴተኛ ዳሪነት ወዘተረፈ ይዳረገችው ያለም ይገልጽበት ሌላ ቦታ አለ አሁን ግጹ የቱ ጋር እንደሆነ አዶን ነው ይሄንን እንዲሆን ትንስል ነው ያደረኩት ያማራ ብሔር የምታደርገው የኢኮኖሚ ብዝበዛ እነዚህ ተርሚኖሎጂዎች ህዝብን በጠላትነት የፈረጁ አይደሉም ነው ወይንስ እንዴት እንደረዳው ነው ይሄንን አንድ ይሄ ነው ነገር ግን ይሄ ብቻውን የሚቆም አይደለም ይሄኛው አሁን እዚህ ላይ ብቻ ቢሆን ብዙ ኤክስኪውዝ ሊሰጥ ይችላል ነበር ነገር ግን ወነታው ከዚህ አልፎ ለምሳሌ እንደው በቀላሉ አይ ቲንክ መለስ ከመሞቱ በፊት ከጉራ ፈርዳ የተፈናቀሉ 10 ሺህ የተፈናቀሉ አርሶ አደሮች ኖሮ የመጨረሻ ፓርላማ ይቀርበው በለዛ በለ ያንን የተጠየቀቀን ይመስልኛልና አማራዎች ተፈናቅለዋል ሲባል ደን ጨፍጭፈው ነው ያለው እዚህ ውስጥ ጥላቻ ካልታያችሁ እዚህ ሰውዬ ይሄ ንግግር ውስጥ ጥላቻ ካልታያችሁ ደና አሁንም ሪፍሌክት አድርገን መግባባት አንችልም ሌላ ከዚህም በላይ ብዙ የተባሉ ንግግሮች በህዋት ባለስልጣናት በህዋት ሰዎች የተባሉ ከዚህ በላይ አከርካሪውን ሰብረነዋል ወዘተረፈ ሚሉ ከባባድ ንግግሮች ለሱ ቪዲዮ ስለሌለኝ ነው እንትን ማለት ያልፈለኩት እንጂ እነዚህ ሁሉ ንግግሮች ላይ እንደዚህ ሆኖ ነበር ይሄ ስተት ነው መባባል ህዝብን ፖክ ማድረግ አይደለም ይሄ በግልጽ የሚታይ ምን ነበር ያለ ነገር ስለሆነ ስለዚህ እነዚህን ኦፍ ኮርስ ይሄንን አምጥተን የትግራይ ህዝብ እንደዚህ ነው እንድባል አልፈልግም ነገር ግን የህዋት ፖለቲከኞች ይሄንን ስተታርጓል ብለው አንድ የትግራይ ወጣት ጋር ሳወራ በማስረጃ እንደዚህ ሳሳየው ተግባብተን ልናወራና ዘን ወደሚለው ልንቀጥል ይገባል ከዚህ አንፃር ታሪክን እኔ ማንሳት ለፖለቲካ ፍጆታ መሆኑ በርግጥ ጦርነት ምንድነው ግጭት ባለበት ሀገር ውስጥ ጦርነት ሌላው ጦር ሜዳ ሂት ታሪክ ሌላው ጦር ሜዳ ነው የሚባል አይነት ንግግር አለ የዛ ካል ሳናደርገው መዋየት ግን አትሊስት በመህር ደረጃ እንችላለን ብዬ አምናለሁ ሌላው ቀደም የተነሱ ሐሳቦች ኦኤልኤፍ እና አሁን ስልጣን ላይ ያለው ቡድን አብረው ነው የሚሰሩት ኦፍ ኮርስ አብረው የሚሰራ የአንጃ አትሊስት ክንፍ እንዳለ እኔ ሪፈረንሴ የድሮው የኦሮሚያ ክልል ሰላምና ደህንነት ኃላፊ የነበረው ከማል ገልቹ ነሽመልስ አብዲሳ ናቸው ፈንድ ያደረጉ ያስተጠቁ ህዝብ እንዲጨፈጭፍላቸው የሚያደርጉት ሚል ንግግር ነግሮናል አብይ ራሱ ለኦኤልኤፍ የደህንነት መስሪያ ቤት ውስጥ ሲሰራ ለኦኤልኤፍ መረጃ ያሳለፍኩ ሰጥ ነበር ብሎናል አሁን ሁለት ነገር ነው እዚህ ጋር እንጠይቀው አንደኛ ኦኬ እንደዚህ ከነበረ ግንኙነታቸው ወይ የት ላይ ነው የተለያዩት ሚል ጥያቄ እንጠይቀው ይሆናል አንድ ወይም ደግሞ የትኛው የኦኤልኤፍ አንጃ ነው ከብልጽግና ጋር የተዋጋ ያለው ሚል ሌላ ወይ ጥያቄ ከሁለቱ አንዱ ነው እንጂ ሊሆን የሚችለው መልሱ
አብረው አይሰሩም የሚል ግን ተገቢ አይደለም ነው። ከዚህ ጋር ተያይዞ የአጼ ምኒልክ ከአባጅፋር ጋር ሆነው ያደረሱት ጭፍጨፋ ወዘተረፈ የሚል ተነስቷል። ይሄኛው የዚህ አይነት ፖለቲካ ደጋፊ አይደለሁም። አንተ በርግጥ የቱለማ ኦለሞን ነው ኦሮሞን ነው ሞክለው ብለህና ያለው እዚህ ግን እኔ በኦሮሞም ህዝብ መካከል ቢሆን አይ ነው አሁን ናቃለን አሁን ስልጣን ላይ ሆኖ በኦሮሞ ህዝብ አንድ ጎሳ ከጎሳም አልፎ በሙስና ኔትወርክ የተተበተበ ቡድን እንደሆነ አገሪቷን ቆልፎ ያዛት ለዛም ያው የወለጋ ኦሮሞም እየተጨፈጨፈ እንደሆነ ሌላው በሃይማኖት ከስልጣን የተገለለ እንደሆነ እናቀዋለን። ግን ባንታፍ ግን የጅማን ኦሮሞ ከሚኒሊክ ጋር ደርበህ እንደዛ አይጠቅምም። ይሄኛው ነው አይ ዶንት ኖ ምክር መስጠት ያለብኝ እድሜ ላይ የደረስኩ መሆኔን ግን ሐሳቡ ጥሩ እና ተገቢ እንዳልሆነ ግን ይታየኛል። ከዛ ይልቅ ሪያሊቲውን መቀበል አንዳንዴ ጥሩ ነው። እኔ የአማራን ህዝብ ጥያቄዎች አልነገርከኝም የሚል ሐሳብ እየተነሳ ነበረ። ምንድን ነው የሚባለው? አውቆ የተኛን ቢቀሰቅሱት አይሰማም ነው የሚባል ንግግር አለ እኮ። በምንም አይነት ቋንቋ ባስረዳ ለመረዳት ዝግጁ መሆንን እርግጠኛ አይደለሁም። ከዛ ውጭ ግን ለማየት ብትረዳ የሚራብ የሚጠማ ከየቦታው የሚሳደድ ህዝብ እንዳለ አይ ቲንክ እዚህ ጋር ያለ አድሚት ማያረግ ማይፈልግ እንኳን ሰው ቢሆን በደንብ ይታዘባል ብዬ አስባለሁ። እንዳልኩት ከህወሓት የቀጠለ ነው ኦፍኮርስ። ለእኔ በህወሓትና በብልጽግና መካከል ያው ኢንቴንሲቲው መጠኑና ስፋቱ ቢለይም በፖሊሲ ደረጃ በአማራ ህዝብ ላይ ያላቸው ፖሊሲ በፖሊሲ ደረጃ አንድ ነው፣ ተፈርጇል በጠላትነት። ለዛ ነው በየቦታው ሲገደል ሲፈናቀል መንግስታዊ ነው ይሄ መንግስታዊ አሰራር እንጂ ላይክ በኢንስተንትሊ የሚፈጠር በስተት የተፈጠረ ምናምን ነገር አይደለም። እሱንን ለማለት ነው። አይ ቲንክ እነዚህ ላይ ልብቃ ያለሁን ሀሳቤን። ሌሎቹ ግን ምናልባት አንድ ሀሳብ ከዚህ ጋር ተያይዞ በትግራይና በአማራ ህዝብ መካከል ጦርነት እንዳይኖር ህወሓቶች በኃላፊነት እንደሚንቀሳቀሱ ጥንቃቄ እያደረጉ እንደሆነ መልካም ነው። አንዳንድ ጊዜ ወደኋላ ተመልሶ ሪፍሌክት አድርጎ መስተት ነበር አሁን ወደ ጦርነት አልገባም ብሎ ሪፍሌክት ማድረግ ጥሩ ነው። በዛውም ልክ ግን ትንሽ መታበይ ያለበት የሚመስል ንግግር አይቻለሁ። መታበይ ያለበት አይነት ካልሆነ ግን እንደዚህ ነው፣ ወልቃይት ካልተመለሰ ግን እንደዚህ ነው የሚባሉ ንግግሮች እየሰማን ነው። እና ሆፕፉሊ እነዚህ መታበዮች አድገው ወደ ሌላ ዙር ደም መፋሰስ የትግራይ ህዝብ አሁንም ምንም እረፍት ሳያገኝ ወደ ሌላ ዙር ዶክተር ግርማሽ ብዙ አልቆይበትም እንትን ልመልስና ልሄድ። መጨረሻ ላይ ሀሳቡን ላነሳ ሰው ምናልባት ይሄ በህይወቴ ታሪክ ለመጨረሻ ጊዜ ነው ምላሽ የምሰጠው፣ ምክንያቱም የኔን ንግግሮች ኮርጆ መጥቶ ዛሬ እንደ አዲስ አድርጎ እኔኑ ሲጠይቅ ከእንዲህ አይነት ድንጋይ ጋር ተመላልሼ የማወራበትን ምክንያት ስለሌለኝ ማለት ነው። ማቆም ስላለብኝ ነው። ማቆም አለብኝ። ድንጋይ የሚለው ንግግር ስድብስ ሊሆን ስድብስ ባትጠቀም ኦኬ፣ ይቅርታ ምላሽ አልሰጥም። አንደኛ ሰው መስደብ ነው አላማው እንጂ ምንም የሚጠይቀውም ጥያቄ የለውም። ከዚህ በፊትም አንስቸዋለሁ እና ጥያቄው ምንድን ነው ብዬ ጠየቅኩት። አንተ ሚዲያ ላይ እኔው ነኝ፣ በቀን ቀጠሮ እነግርሃለሁ ስለ በቀነ ቀጠሮ ለምትነግረኝ ጥያቄ ምንም የምለው ነገር የለኝም ብያለሁ። የኦሮሞ ህዝብ ለምን ይህን ጦርነት አይቃወም የሚል ቃል ሲያነሳ ምናልባት ታስታውስ እንደሆነ ተራይን ጠብቄ ምንድን ነው የዚህ ክልል ጥያቄ ብዬ ስጠይቅ ቀኑ ሲደርስ እንናገራለን አለ። በቀነ ቀጠሮ ለምትነግረኝ ፖለቲካ ምላሽ የለኝም ብዬ ነው ያለፍኩት። እንደዛም ነው የሚባለው። ምንም ማድረግ አልችልም። ለዚህ ነው ብዙ ጊዜ መሀን ነው የበቅሎ ፖለቲካ ነው የሚለው። መሲና ነው አይወልድም፣ ሀሳብ የለው ብሎ ነው የሚጮው። ጩኸቱም በኦሮሞ ህዝብ ላይ ነው የሚጮው። መሬት የሌለ ነገር ነው የሚያወራ። ስለዚህ ከነዚህ ጋር ማውራት ትልፍ ከመሰደብ በስተቀር ምንም ጥቅምም ስለሌለ ዳግመኛ ማነሳው አይመስለኝም። ምናልባትም ሌላ ስም ሰጥቼዋለሁ። እሱንም ሌላም እዚህ ላይ ነበረታችሁ ቁጭ ብሎ የሚያዳምጠኝ ቀጥሎ የምመልስለት መልስ ጨው መሳይ አሞሌ ፖለቲካ ብየዋለሁ። የእሱንም አስተሳሰብ በአጠቃላይ ሲያዩት ጨው ይመስላል፣ ግን አሞሌ ነው፣ አይጣፍጥም፣ ጥቅም የለውም፣ ድንጋይ ነው ማለት ነው።
ሌላ ምንም ማለት አለ አሞሌ ማለት በሌላ ቋንቋ ያው እንዳልኩት ነውና በዛ ተዋለው እና ለምንድነው ማነሳው አንዱም ሐሳብ ቢያመጣ የሚል ቃል ቀድም አንስቷል ታች ቁጭ ብሎ ስለሚያደምጥ የሐሳብ መሐንዲስ እንደሆነ እሱ በደንብ ያውቀዋል አንተ ታውቀዋለህ ቁጭ ብሎ ይሰማኛል በደንብ ዛሬ አይደለም የዛሬ 5 አመት የኢትዮጵያ ፖለቲካ ወዴት እንደሚሄድ ከኔ ጋር ቁጭ ብሎ ለዚህ ብሎ ሐሳቤን ይመኝ እንደነበረ ያውቀዋል ወደ ቲክቶክ በትመጣ ብሎ እኔን የፈለገበት ሐሳብ ባይኖርኝ አይምሰል ራሱ ስለመሰከረ ሐሳብ እንዳለኝ ስለሚያቀር ብቻ አይደለም እኔ ለማመነጨው ሐሳብ በሀገር ውስጥ እንዲ አይነቦታ እንዲ ብናደርግ የሚል ሰው ሐሳብ እንደሌለኝ አርጎ ዛሬ ለመሳደብ ቢመጣ በራሱ አንደበት ስለሚያፈርሰው ሐሳብ የሌለኝ ሳይሆን የሐሳብ መሐንዲስ በድፍረት ነው እነን የምለው የሐሳብ መሐንዲስ እንደሆንኩ በደንብ ያቀዋል ጸሐፊ እንደሆንኩ በደንብ ያቀዋል እኔን ለማሳነስ ምንም ነገር ቢባል ምን ቢወራ አይሞቀኝ አይበርደኝ እኔ ግርማ ታደሰ ነኝ ዋናው የኔ ስራ ምን ያደርጋል የሚል ነው የኦሮሞ ህዝብ እምሰራለት ህዝብ ይሄ እሱ ስራ አይጠቅመኝም ካለኝ አይጠቅመው ካልሆነ ይጠቅመኛል ያለ ደግሞ ይረባረብበትና የኔን ጽሁፎች የኔን ሐሳቦች ህይወት እንዲኖራቸው ያደርጋል ለዚህ ችግር የለብኝ ሐሳብ የምፈራም ሰው አይደለም ያቀዋል በጥንቃቄ ለዛም ነው ሚዲያ ብትከፍት ሲለኝ ነበር እዚህ መጥቶ ግን ሐሳብ ይመጣል ሐሳብ በደንብ ባነሳው ነገር አንደኛ ቃል በቃል እሱ ነው ቀድም መጥቶ ጡት ተቆረጠ የሚለውን እኔ አልወድም ሲል የሰማው እሱ ነው አልወድም ካል ከታዳ የሴ ሌላ ሰፈር ያንተ ሰፈር ሲሆንስ ብዬ ጥያቄ ነው የጠየቅኩት ጥያቄውን በአግባብ መመለስ ነው እንጂ እኔ ሐሳብ ጋር መጥተህ ማውራት አያስፈልግም ይሄ ነው ብዙ ጊዜ ሰው የሚያወራውን ነገር መልሶ ማወቅ ካልቻለ ምንም ላደርግለት አልችልም እኔ የማወራው ነገር በሆነ ነገር ምናልባት አዲስ አበባ ላይ ገወጥ ቤት ሰርቶ ቤቱ ፈርሶበት ሊሆን ይችላል አኩርፎ አይ ዶንት ኖ አላቆ እሱ ከሆነ ደግሞ that's out of my control በዛ ምክንያት አስበው ሁለተኛ ነገር ደግሞ እኔ ለትግራይ ህዝብ ላይ ለሚደረግ ጦርነት ስቃወም ነበር አብሶሉትሊ ሰዎች መጎዳት የለባቸው ያ ማለት ግን 27 አመት ቲፒኤልኤፍ በኢትዮጵያ ኦሮሞ ህዝብ ላይ ያደረሰውን በደል ቀድጄ ጥላለሁ ማለት አይደለም እማቀው ናቀ ግን እድሜ ልክ አህያ ላድርግ ከሆነ ያሳቡ ነው ህዝቤን ስትቃወም አብሬ አልቆም ወንድሜ መቼም ካናዳ ምድር ላይ ተቀምጠ ከብት አጠብቅም የምጠብቀው ከብት የለም እዛ ሚዲያ ላይ ቁጭ ብሎ የቤት ሞቅ መቀርቀሪያ ሊሆን ይችላል ወይ ደግሞ መጥረጊያ ነው እንዲያስደግፈው እንደ ኦሮሞ አባገዳ ዱላ አስመስሎ የኦሮሞ ህዝብ ላይ ስላቅ የሚጫወት ትልቅ ሰው አብሬ ስላቅ አልጫወት እንደዛ ነው ምራጭ ሰው አይደለም ሰው ወዳለው አከብራለው ስታከብረኝ በህዝቤ ጉዳይ በህዝቤ ታሪክና ባህል ጉዳይ መጥቼ ለማጨቅየት ስትፈልግን ለፖለቲካ ጫዋታ የመረጃ በጣም ሴንሲቲቭ በጣም ቅርብ እንደሆንኩ በጥንቃቄ አቀዋለሁ ከምን ተነስቶ የኦሮሞ ህዝብ ላይ እንደተነሳ ለዛም ደግሞ መልስ ሰጠዋለሁ እዚህ ቁጭ ብዬ የምታራምድናትና አንተን ትዊስት አድርጎ መሮን የወደድክ መስሎ በኦሮሞ ህዝብ ላይ ለተነሳው ባህሉን ለማቆሸሽ ለተነሳበት አላማ አይሳካልህም መቼም አይሳካም ይሄን ቁማሩን ይወቁ በዛው እንደማቆ ደግሞ ያቃል ስለዚህ መተ ሐሳብ ቢኖር ምናምን ማለት ምናልባት በሚያቆትና በሚወዱ ሰዎች መካከል ግርማን ስም ልታጠለሽ ትችላለህ በተረፈ ግን አንድ ነገር እድል ከፈትክልኝ ስለ ሐሳብ ስታነሳ የሐሳብ መሐንዲስ መሆነ ኢትዮጵያ ህዝብ ላይ ያቀጭራል አንተ ግን ታውቀዋለህ አስተንቅቀ ይሄን ነው ማለት ነው። ይሄ ከሱ ጋር ለለፈና አንድ ነገር ልበል። እህቴ በጣም ጥሩ ጥሩ የምክር ቃላቶች ቀድም ስትል ነበርና አንድ ነገር ልጠቁምሽም ፈልጋለሁ። ኖርማሊ አንድ ነገር እንዶርስ አረጋለሁ ካሳብሽ። ብዙ ጊዜ አንተን ቤትም እንደምትከተል ስለተናገረች እርግጠኛ ነኝ ቀጥሎ ምላትን ቃል ብዙ ጊዜ አንተ ሚዲያ ላይ እኔ ስለምትጠቀም ሰምተዋለች ብያስባለሁ። ኢትዮጵያ ውስጥ either on a public media or on a ground there is no ideal based politics ቢያለው ብዙ ጊዜ ምን ማለት ነው በሚዲያ ላይም ይሁን መሬት ላይ ሐሳብን መሰረት ያደረገ ፖለቲካ በኢትዮጵያ በሚዲያም በመድር ላይ የለም ስለ ነበረው ያው አንተ ሚዲያ ስለምትከታተል ሰምተዋለች ብዬ ተስፋ አደርጋለሁ ከንግግሯ ምናልባት በባላንስ ሰውም ስለምትመስለኝ እቺን ዴሊት አርጋ ታልፈዋለች ይላስም ያው ሰምተዋለች ምን ማለት ነው የፖለቲካ ሐሳብ ላይ ተመሰረተ ፖለቲካ ኢትዮጵያ ውስጥ ቢኖር ኖሮ ሐሳብ ቦታ ስለሚይዝ የሰው ጨጓራ እንጀራ እንደሚፈጭ ሁሉ የሰው አምሮ ደግሞ ለኔ በኔ አስተሳሰብ ጨጓራ ነው እሱ ራሱ ሐሳብ ይፈጫል ስለዚህ ይሄ ሁለተኛው የሰው ጨጓራ ያንን ሐሳብ ይፈጭ ነበር ብዬ ተመኘው ግን በሚዲያ ላይ የሚሆን ከሚዲያ ጀርባ የሚንጫጫው ኢትዮጵያ ፖለቲከኛ ነኝ የሚለው አክቲቪስቱ ምኑ ውስጡ ኦና ነው ሐሳብ የለው ኦና ደግሞ ከሆነ ይጮሃል አሁን ጨዋታው ምን አይነት ነው እኛ መለየት አቅቶናል ምናልባት አንቺም ይሄ አስቸግሮሽ ይመስለኛል
ብዙ ድምጭ ጫዋቱ ይርምረብሽሽ ይመስለኛል። ባዶ ስለሆነ ነው የሚጫው። ባዶ ደሞ ከሆነ ብዙ ጊዜ ይጫዋል። ይሄንን ሐሳብ ገዘዋል። አይዲያ የለም። ግን አንድ ነገር ደሞ ልጠቁምሽ። ስለ ኦነግ ሐሳባቸውን አላቀም ብለሻልና ዌብሳይታቸውን ማጣቀ ከሆነ ዌብሳይታቸውን ሪቪው ብታደርጊ ከኢትዮጵያ ሰማይ ስር ካሉ ፖለቲከኞች አይዲዮሎጂያቸው ተጽፎ እዛ ሚዲያ ላይ ፓብሊክ የተቀመጠ from the day one ማንንም ሰው ሪቪው ቢያደርገው የሚያየው ድርጅት ቢኖር የኦሮሞ ነጻነት ግንባር ነው። እዛ ላይ ገብቶ የኦሮ አንዳንድ ሰዎች እንደው መገንጠል ምናምን ይላል ነው እዛ ላይ ቁጭ አድርጎ አስቀምጣውታል። ሙሉም ይሁን አይሁን ሰዎች ይቀበሉም አይቀበሉትም አይዲያው ግን ተቀምጧል እዛ ፓብሊክ። ብዙ ጊዜ የፖለቲካ ፓርቲዎች ሲቋቋሙ ኢትዮጵያ ውስጥ ሐሳባቸውን በሚዲያ ምናልባት በትክክል ላይ ገልጹት ይችላሉ። ግን አንዳንዶቹን ምናልባት ሐሳባቸው ውሃ ይቋጥራል ብዬ ማሰባቸውን ሰዎች ማነው ፓርቲዎች አይቻቸዋለሁና የብዙዎቹን ትልባልልም ግን ይነስም ይብዛም አንዳንዱ ቪዥኑን በትክክል ባስቀምጥም ግን ፓብሊክ ማነው ሚዲያዎቻቸው ላይ ወይም ዌብሳይታቸው ላይ ስላየሁኝ እዛ ላይ ቼክ ብታደርጊ ብቻ የሚል ነው ምክር ላንቺ የምሰጠው። መጨረሻ ላይ አንድ ያልሽው ቃል ግን ትንሽ እዛ ጋ ሴትም ስለሆንሽ አላይመንት ብትሰጪው ደስ ይለኛል። ምናልባት ከታሪክ ነካ አድርጊ አንድ ነገር ላስገንዝብሽ ፈልጋለሁ። ያኔ እንዲህ ነበር የሚል ቃል ተጠቅመሻል። ያኔ ነበር አሁንስ እና ብዙ ሀገሮች እንደዛ ነበሩ እና ኤክሰርሳይዝ እናድርገው ወይ ውድ እህቴ። ምን ሆነ መሰለሽ የተፈጠረው ከአንድ ከተበደለ ማህበረሰብ ነው። ኢትዮጵያ ውስጥ የሚያስማሙን ሶስት ነገሮች ካሉት ውስጥ ቅድሚያ ሁኔታ እንድንከተል በጣም ወዳለሁ። አድቫይዝ ነው ማረገው። አድቫይዝ ለአቅመ ዲሞክራሲ ለአቅመ ፖለቲካ ኢትዮጵያ ውስጥ አልበቃንም። ለዚህ ነው ይሄን ጫጫታ ሁሉ ምሰሚው። ለአቅመ ዲሞክራሲ አልበቃን፣ ዲሞክራሲን አናቀውም። ለአቅመ ፖለቲካም አልበቃንም። ያው አይዲዮሎጂው ስለሌለ አንቺም ስለአየሽው ማለት ነው የለን ስለአልበቃን ያጣሽው ፈልገሽ ያጣሽው ስለአልበቃን። ለአቅመ ታሪክ ማውራትም እንደው ለአቅመ መስማትም አልበቃንም። ስለዚህ ምን ይሻላል መሰለሽ፣ በታሪክ ልንግባባም ላንግባባም እንችላለን። ኢትዮጵያ ውስጥ ግን አንድ ነገር ማድረግ እንችላለን። ምናልባት በባለ መስማማት መግባባት እንችል ይሆናል። ምን ሲኖር ቀጥሎ የሚነግርሽ ነገር ሲኖር ፍትህ ወዳዶች የምንሆን ከሆነ ነው። ምን መሰለህ ያ ዩ ራይ ለምሳሌ ሐሳብሽን ገዝቼ ቢሆን ብዬ ሼፕ እያረኩ ነው ያለሁት። መጣል ትቻለሽ። ሼፕ እያረኩ ነው ሐሳብሽን። ለአቅመ ፖለቲካም ያልበቃ ነው፣ ለዲሞክራሲም ለመደማመጥ ሐሳብም ካለ ሐሳብ ለማዳመጥ መጀመሪያ ኢትዮጵያ ሰማይ ስር አንድ ሁሉም ሸንጥጦ የሚክደው ነገር ቢኖር ፍትህን አይወድም ሰው። ተበደልኩ ብሎ ስል አልተበደልክም ይላል። ለምሳሌ አጼ ምኒልክ በታሪክ እንደነገሩን አይደለም፣ ፍንፍኔ መጥቶ ሲይዙ ሙሉ ፍንፍኔው እንደያዙ ይወራል አይደለም። የተወሰነ ፓርቲ ይዘዋል። ኦኬ፣ ከዛስ የግብር ሁኔታ እንዴት ነበር? ታሪኩ ምን ይላል? እሱ ብቻ አይደለም፣ ከዛ ምድር ላይ የዛ የሚኖረው ማህበረሰብ ከቦታ ላይ ከብቱን ነድቶ የተፈናቀለው ይቅርና የቀረው ህዝብ ላይ የወጣው የግብር አሰጣጥ ምን ነበር? ግብሩ የነበረው ከብት እንዲያመጡ፣ ዱቄት እንዲያመጡ፣ አህያ፣ ጭራሮ እስከ ሰው ነበር እንዲያቀርቡ የተፈረደባቸው። ዜርፎር 40 ከብት እንዲያመጡ የተወሰነባቸው ሰዎች በሚቀጥለው ዓመት ላይ 40 ከብት ማምጣት ሲቻል ሲያቅታቸው፣ አንድ ግጥም እኮ አለች ሁል ጊዜ ያወሩልናል። ምን ነበር የሚለው? የአጤን ቃል ያጎደለ አካሉ ይጉደል የሚለውን ፍርድ የሚሰጡት ቄሶች ነበሩ በወቅቱ። የአጤን ቃል ያጎደለው አካሉ ይጉደል የሚል ፍርድ የሚሰጡት በወቅቱ ፈራጆቹ ቄሶች ናቸው። እናም እምዬ ምኒልክ በጣም ደግ ናቸው፣ የቱለማን ባለባቶች እጅ ነሷቸው ብለው ሲሉ ወርቅ አንጠለጠሉላቸው አይደለም። 38 ከብት አምጥቶ ሁለት ጎሎት ከሆነ አካሉ ይጎላል። እንዲህ አይነት ግፈኛ ወንጀል ሲሰራ የነበረ ስርዓት ነው የነበረ። ይሄ ስርዓት ይሄን ማህበረሰብ ህልውናውን ጎድቶት፣ ህልውናውን አጥፍቶ፣ ታሪኩን አበላሽቶ ዛሬ ያለንበት አይነት ስቃይ ውስጥ ገብተን ለመንሰራራት ስናደርግ ስንታክትና የኢትዮጵያን ህዝብ የፍትህ ወዳጆች ሁኑ የሚል ጥሪ ስናደርግ ልንደገፍ ልንወደድ፣ አዎ የፍትህ ሀሳብ ደጋፊ እንሁን ልንባል ይገባል እንጂ እንለማመድ ማለት ወንጀል መለማመድ ጥሩ አይሆንም። ፍትህን ወስደን ብንቀበል ጥሩ ነው። አሁን ጥያቄ እንቀጥል።